የተከበራችሁ ክቡራን የቻናላችን ቤተሰቦች ዘ ቲርስ ኦፍ ላቭ በሚል በባርባራ ካርትላንድ ተጽፎ የፍቅር እንባ ወደሚል በአጥናፍ ሰገድ ኪዳኔ የተተረጎመውን ይሄንን መጽሐፍ ወደናንተ ይዘን እንድንከሰት ያደረገን የመጽሐፉ ድንቅ መሆን ብቻ ሳይሆን ደራሲ ባርባራ ካርትላንድ እስከዛሬ ድረስ በአለም ላይ በብዛትና ተወዳጅነት ያላቸው ፍቅር ነክ መጻሕፍት ወይም ሮማንቲክ የጻፈ የለም የደራሲዋ መጻሕፍት በሙሉ ዘመን አይሽሬ ወይም ክላሲክ በመሆናቸው ቀደምቱም ሆነ አዲሱ ትውልድ መጻሕፍቷን ደጋግሞ የሚያነበው ዘወትር አዲስ እንደሆነበት ነው በተጨማሪም ባርባራ ካርትላንድ በማይታመን ሁኔታ ከ723 በላይ የሚሆኑ ፍቅር ነክ ልብ ወለዶችን ከመጻፏም በላይ ከ10 ዓመታት በላይ በሽያጭ ሰንጠረዥ ቀዳሚውን ስፍራ ሳትለቅ ቆይታለች በዚህም በአለም ላይ ተወዳዳሪ ያልተገኘላት ባለ ሪከርድ በመሆን በአለም የድንቃ ድንቅ መዝገብ ወይም በጊነስ ቡክ ኦፍ ሪከርድስ ለመመዝገብ በቅታለች የተከበራችሁ ክቡራን እናንተም ታዲያ ትረካውን ማዳመስ ጀምሩ ላይክ በማድረግ ጀምሩና አብሮነታችሁን አሳዩን እያልኩኝ ወደ ዝግጅት ያልፋለሁ ነገ ከኔ ቤት ሆነሽ ስነ ስርዓቱን መመልከት ትችያለሽ ወደ ቤቴ ስመለስ እኔ በሌለውበት ወቅት ብዙ ነገሮች ተዘጋጅተው ይጠብቁኛል የሚል ግምት አለኝ አላት ራሞን ዴ ሎፔዝ ሌላ ምንም ተጨማሪ ቃል ባለመናገሩ ስለ አንድ ጉዳይ ማስጠንቀቂያ መስጠቱ መሆኑን ካኑላ ተገነዘበች ወደ ዋናው ፕላዛ ቪክቶሪያ አደባባይ ለመድረስ ረጅም ጉዞ የሚጠይቅ ባለመሆኑ ካቴድራሉን በድጋሚ ተመለከተችው ካቴድራሉ የቅዱስ ማርቲንን የመቃብር ስፍራ እጅግ ውብ የሆነውን የፕሬዝዳንቱን ካዛሮዛ ቤተ መንግስትና የሊቀ ጳጳሱን መኖሪያ ቤት ይከለል ነበር ፕላዛ ሳን ማርቲን ሲደርሱ እናቷ ቤተ መንግስቶቹ በማለት ከምትጠራውና ከፍተኛ የሀገሪቱ ሰዎች የሚኖሩበትን ቤቶች አየች ቤቶቹ የተቀቡት ወተት የመሰለ ነጭ ቀለም በመሆኑ በዙሪያቸው የሚገኘው ያትክልት ስፍራ በፀሐይ ጊዜ ልዩ ውበት አላብሶታል የራሞን ዴ ሎፔዝ መኖሪያ ቤት በአሳቧ ከምትገምተውና ከዚያም በላይ ነበር ከትልቅነቱም በላይ ገና ስትገባ የሚያቃጥለውን የፀሐይ ብርሃን ውጦ በሚያስቀር ነገር የተሰራ በመሆኑ ውስጡ ቀዝቃዛ ነበር ቤቱ እንኳን ደህና መጣችሁ በማለት የሚቀበል ነው ከማለት ሌላ ስለ ቤቱ ውበትና ምቾት ለራሷ የነገረችው ነገር አልነበረም የቡነስ አይረስን ያለፈ የደስታ ዘመን እንድታስታውስ በማድረጉ ነገሩ ሁሉ ተምታታባት እናቷ ራሞን ዴ ሎፔዝ ያሽከር ሰራዊት አለው በማለት ስታወራ መስማቷን ያስታወሰችው ቤት ውስጥ የሚርመሰመሱትን ሰዎች ባየች ጊዜ ነበር መጨረሻ ላይ ካኑላ ሐሳቧን የሰበሰበችው የቤቱ አስተናጋጅ ወደ ክፍሏ ያመራ ደረጃውን ሲያስወጣት ነበር አርጀንቲና ውስጥ ቤት መስራት የተለመደው ዙሪያውን ሰፊ ግቢ ኖሮት ቢሆንም እንደዚህ የሚያምርና በነጭ እብነ በረድ ድንጋይ የተገነባው የምንጭ ፏፏቴ ወደ ሰማይ ውሃውን እየረጨ ከፀሐይ ብርሃን ጋር እየተጋጨ ልዩ ድምቀት የሚፈጥር ቤት ፈጽሞ ትዛለልሽ አላት ግቢው ዙሪያውን የተለያዩ ቀለማት ባላቸው አበቦች ያጌጠ ስለነበረ የቀለማት ቅኔ የተደረደሩበት አስመስለውታል ግቢው ውስጥ የተተከሉት የብርቱካን ዛፎች በነጩ ግድግዳ ላይ እንደ ሐረግ የተሳቡት አበቦችና ሌሎችም አትክልቶች ለቤቱ ልዩ ግርማ ሞገስ አላብሰውታል ቤቱ ምኑም እጅግ ውብ ስለነበረ ካኑላ ልታደንቅ የምትችልበት ምንም ቃላት አልነበራትም ለመኝታ እንዲሆን የተሰጣት ክፍል የቤተ መንግስቱ አንድ አካል የሚመስል ነበር እንደሚመችሽ ተስፋ አድርጋለሁ ሲኞሪታ አላትና የቤቱ ዋና አስተናጋጅ በግልሽ የምትታዘዝሽ ሰራተኛ መድቤያለሁ ስሟ ዶሎሪስ ይባላል አላት አመሰግናለሁ አለች ካኑላ ከጥቂት ጊዜ በኋላ ዶሎሪስ መጣች ዶሎሪስ በጣም ቆንጆ ከመሆኗም በላይ ፊቷ የእንቁላል ቅርጽ ያለው ሆኖ በረጃጅም ቅንድብ የተሸፈነ ጥቁር ትላልቅ አይኖች አሏት። ካኑላ እንደገመተችው እድሜዋ 17 ቢሆን ነው። ዶሎሪስ ካንግቷ ጎንበሳለችና ከባህር ማዶ የመጣች የውጭ ሀገር ሴት ለማስተናገድ በመመረጧም እድለኛ መሆኗን በአክብሮት ገለጸችላት። ሻንጣዎቹ መተው ዶሎሪስ መፍታት እንደጀመረች በአርጀንቲናውያን ባህልና የጓደኝነት ስሜት ቀርባ ወሬዋን ተሰለቅ ጀመር። ለነገ እየተዘጋጀሽ ነው ስትል ካኑላ ጠየቀቻት። ቀኑ ለቦነስ አይረስ ነዋሪዎች ምን ያህል ተፈላጊ መሆኑን በመገንዘብ ከጮኛዬ ጋር የምንደንስበት አዲስ ቀሚስ አዘጋጅቻለሁ ሲኞሪታ፣ በርግጥ የኔ አባትና እናት አብረው ይሄዳሉ አለች ዶሎሪስ። ምናልባት ካኑላ በባህሪው አዲስ ነገር አይታ ይሆን ብላ ሳታስብ በፊት ፈጠን በማለት ትክክል አለች ካኑላ በሐሳቧ የተስማማች መሆኗን ለመግለጽ። የአርጀንቲና ልጃገረዶች እድሜ ልካቸውን በወላጆቻቸው ወይም ባሳዳጊዎቻቸው ቁጥጥር ስር መሆናቸው ካኑላን አስገርሟታል። አባቷ በአንድ ወቅት ሲናገር ከየትኛው መደብ የመጣች ልጃገረድ ከቤት እንድትወጣ የማይፈቀድላት ሲሆን ከተወለደች ቀን አንስቶ እስከ ሰርጓ ቀን ድረስ ከጎኗ ሰው ስለማይለያት እድሏ የሚበላሽበት አጋጣሚ ሊኖር እንደማይችል መናገሩን ታስታውሳለች። ካኑላ በሐሳቧ የእንግሊዝ ልጃገረዶችም ካለ ተባቂ እንደማይንቀሳቀሱና ለሴኮንድ እንኳን ከወንድ ጋር ማውራት የማይፈቀድላቸው ሆኑ ከዚህ ጋር ተመሳሳይነት ያለው መሆኑን አሰበች። በጉዞ ወቅት በተለይ ከማዲራ በኋላ ለ12 ተከታታይ ቀናት ከራሞን ዴ ሎፔዝ ጋር ብቻዋን ያሳለፈችው ጊዜ ካደገችበት ሁኔታ የተለየ እንደነበረ ሲታወሳት ፍርሃት ለቀቀባት። ገጠመኛዋን ስታውጋት እናቷ እንዴት እንደሚዘገንናትም ታሰባት። አባቷም ቢሆን ብቻዋን መጓዟን ፈጽሞ አይፈቅድም ነበር። ቦነስ አይረስ ውስጥ የአባቷ ጓደኞች ያስታውሱኛል ወይም ያገኙኛል የሚል ፍርሃት አልነበራትም። በሰው ፊት ለመታየት የሚያስችል እድሜ ላይ ያልደረሰች ስለነበረ ተማሪ ሳለች ምንም አይነት የተማሪ እንቅስቃሴ ውስጥ እንድትካፈል አይፈቀድላትም ነበር። ምግቧን የምትመገበው እዚያው ትምህርት ቤት ውስጥ ከሞግዚቷ ጋር ሲሆን ሽርሽርና ፈረስ ሽቅድድም ለመመልከት የምትሄደው ከወይዘሪት ጃንሰን ጋር ነበር። ቲያትር እንድትመለከት የሚፈቀድላት የሼክስፒርን ወይም የጥንታውያኑን ክላሲካል ደራሲዎች ድርሰት ለመመልከት ሲሆን እሱም ቢሆን በምሽት ጊዜ ብቻ ነበር። በእድሜና በደረጃ ኩያ ከሆኑ ልጃገረዶች ይልቅ ስራ ከጀመርኩ ጀምሮ ሲበዛ ነፃ ሆኛለሁ ስትል በውስጧ አሰበችና በደረጃዋ የምትገኝ ልጃገረድ የሚለው ቃል የበለጠ ተስማሚ መሆኑን ተገነዘበች። አባቷ በካህዲነት የተወነጀለ ሰው ስለነበረ በማህበራዊ ህይወቷ ውስጥ ምንም አይነት ተሳትፎ የሌላት ነበረች። ቦነስ አይረስ ውስጥ ነዋሪ የሆነ ማንም ዜጋ ስለማንነቷ ምንም ግንዛቤ የሌለውና ለማወቅ የማይሻ ነው። ራሞን ዴ ሎፔዝ ማንነቷን ሲያውቅ ምን ሊላት እንደሚችል ስታስብ ሰውነቷ በፍርሃት መንቀጥቀጥ ጀመረ። መቼም አባቷ ወንጀለኛ መሆኑን ማመኑ የማይቀር ነው። እንደዚያ ከሆነ ደግሞ ለሰራችለት ውለታ ሁሉ ቅንጣት መስጋና እንኳን ሳይሰጣት መልሶ ወደ እንግሊዝ ሸኛት ይሆን? ይህን ያደርጋል የሚል እምነት እንኳን የላትም። ቢሆንም ማንን ልታመን ትችላለች? አባቷ ጓደኛዬ ብሎ ያምነው የነበረው ራሞን ዴ ሎፔዝ አይደል እንዴ ፊቱን ያዞረበት? ማንም ሰው ቢሆን እኔነቴን ማወቅ የለበትም አለች ካኑላ ለራሷ። የሚሄጂዋ ጊዜ ሲደርስ አገሩን ለቃ ሹልክ ብላ ተወጣና እንደተለመደው ራሷን ተደብቃለች። እንዲያውም አንዳንድ ጊዜ እርሷም ሆነች እናቷ ስማቸውን እንደገና መቀየር እንደሚኖርባቸው ሁሉ ታስባለች። አንድ ጊዜ እንደሆነ ቀይረዋል፣ 10 ጊዜ ቢቀይሩት ምን ችግር ያመጣል? በቂ ገንዘብ ለማግኘት ከቻለች ከእናቷ ጋር ማንም ሳያውቃቸው አገር ላገር ከቦታ ቦታ እየተዟዟሩ ሊኖሩ ይችላሉ። ሌላ ሰው ስለ እነርሱ ማንነት ሊጨነቅ ቀርቶ እነርሱም አይጨነቁ ካኑኤላ ትንሽ ፈገግ እንደማለት አለችና መነጽሩን ወደ አይኗ የበለጠ አስጠጋችው ትኩር ብሎ ከሚመለከቱ አይኖች የሚከላከላት ዘበኛዋ በመሆኑ ራሷን ደብቃ ለመኖር ከማንኛውም ነገር የሚጠብቃት ጋሻዋ ነበር ቀደም ሲል እዚህ ሀገር መኖርን ላለማሳወቅ ከፍተኛ ጥንቃቄ ማድረግ አለብኝ ስትል ለራሷ ማስጠንቀቂያ ሰጠች ረፋዱ ላይ የራሞን ዴ ሎፔዝ ቢሮ መሆኑን ለማወቅ ከቻለችው ክፍል አጠገብ ወደሚገኘው አንድ አነስተኛ ክፍል የጽፈት ቤት ሰራተኛ የሆነ አንድ ሰው ኮስዳት በኋላ የምትሰራው ምን እንደሆነ ነገራት ሲኒዮር ሎፔዝ እንግሊዝንና ሪፖርቱን የሚመለከቱን ጉዳይ በሙሉ እንድታጠኙ ጠይቀዋል እንደገባይም በጉዞ ላይ ሆናችሁ ይሰራችሁት ነው አላት ካኑኤላ እሺቷን ራሷን በመነቅነቅ ገለጸችለት ከእንግሊዝ የሚላኩ ደብዳቤዎችና ቴሌግራሞች ሳይከፈቱ ይመጡልሻል ሲኒዮሪታ አለና ሰውየው አሁንም ንግግሩን ቀጠለ የምትፈልጊው ነገር ሲኖር ባክሽን ከመጠየቅ ወደ ኋላ አትበይ ስሜ ናውን ማርሲላ ናውን ነው አላት አመሰግናለሁ ሲኒዮር ናውን ከሚያስፈልገው በላይ ላለማስቸገር ሞክራለሁ ሆኖም አንድ ነገር እንግዳና አስቸጋሪ እንደሚሆንብኝ መረዳት አያዳግትህም የምጠየቀውን እርዳታ ሳደርግ ከፍተኛ ደስታ ነው የሚሰማኝ ሲኒዮሪታ ሲል መለሰላት እንደገና ተመለሳ የአርጀንቲናውያንን ጨዋነትና ሰው አክባሪነት ለመመልከት በመብቃቷ ከፍተኛ ደስታ ተሰማት ለንደን ቢሮ ውስጥ የተመለከተችው አይነት ቁርጥ ያለና ትዕዛዝ መሆኑን የሚገልጽ አይነት ንግግር ካኑኤላ አላጋጠማትም እዚ ሁሉም ትሁት ሰው አክባሪና አንዳንዴም በመጠኑ ቢሆን ይሁንኝ ባይነት ብቻ ነበር ካኑኤላ እግረ መንገዷንም አርጀንቲና ውስጥ የሚታየው ይሄ ተስማሚ ሆነ የሰዎች ባህሪ በተለይ በቢዝነስ ግንኙነት ላይ ቀጠሮ በማብዛት ያላቸው ደካማ ጎን ነጸብራቅ መሆኑን ተረድታለች ሁሉንም ነገር አው ሁሉንም ነገር ወይም ጉዳዮች በጥቂት ቃላቶች መግለጽ ትችላለሽ በማለት በአንድ ወቅት አባቷ እየሳቀ ነግሯት ነበር ማናና ፓሳዶ ማናና ለሴማና ኩዌቤኔ ሲል ይሄም ማለት ነገ ተነገ ወዲያ የሚቀጥለው ሳምንት በማለት ካኑኤላ ተረጎመችለት ትክክል አላትና አባቷ ሁሉም ነገር የሚያልቀው በቀጠሮ ነው በዚያው ልክ ታዲያ ጉዳዩ ላልተወሰነ ጊዜ ለማቆየት ሲሉ ያለ ሌለው ወጣቸውን ይተከማሉ አላት ካኑኤላ የዛን ቀምሽ ጥራት ይበላችሁ ብቻዋን ሲሆን ካሽከሮቹ እንደተረዳችሁ ሲኒዮር ሎፔዝ ራት የሚበላ ውጪ ነበር ምግቡ የተዘጋጀላት ጧት ላይ ሲኒዮር ሎፔዝ ቁርስ የበላበትን ሳህን ካነሳችበትና ወደ ግቢው ከሚያሳየው ትንሽ የምግብ ቤት ውስጥ ነበር ቤቱ ያለ መጠን የተለጠጠና ትልቅ መሆኑን ለመረዳት የቻለችው በዚህ ጊዜ ነበር ወደ ትልቁ ያትክልት ስፍራ በሚወስደው ከቤቱ የኋላ በኩል ራሱን ይቻለ ሰፊ ቦታና አትክልት ያለው ሲሆን ዙሪያውን በባህር ዛፍ የተከለለና የተለያዩ አበቦች የሚታዩበት እጅግ የተዋበ ነበር በልጅነቷ ትመኝ እንደነበረው በአበቦቹ መሃል እየተንሸራሸረች ፀሐይ ለሞቅ ጊዜ ኖራት እንደሆነ በመገረም ራሷን ጠየቀች ያኔ ሕፃን እያለች ዓለም ልታፈቅራቸውና ሊያፈቅሯት በሚችሉ በጨዋዎች በቱቶችና ወዳጅነት ባላቸው ሰዎች የተሞላች መስላት ነበር ከፊቷ የሚጠብቋት አመታት ልክ እንደ ፓምፓስ ዛፍ አልባ ሜዳ ወርቃማና አስደሳች አድርጋ ነበር የምትቆጥረው አሁን ግን ግምቷ የተዛባና የህይወቷ አቅጣጫ የተዘረጋው መጨረሻ እንደሌለውና ካድማስ ባሻገር እንደሚታይ ነገር ሆኖ እንዲሰማት አደረጋት ብሉምስበሪ አው እዛውስ በመትገኝ አንዲት ክፍል ውስጥ ተወስናና አድማሷ ተከልሎ እንድትቀመጥ ያደረጋት በሰዎች ክህደትና በገንዘብ ማጣት ምክንያት መሆኑን በመሬት መገንዘብ አለባት ለጊዜውም ቢሆን ከዚያ ጠባብ ክፍል ወጣለች በዚህ ሁሉ መደሰት አለብኝ ያለፈውን ማስተዋወስ አለብኝ በአእምሮ እስተቀርጾ እንዲቀር ማድረግ የኔ ተግባር ነው ይህን ካደረኩኝ ፈጽሞ ልረሳው አልችልም እያለች ከራሷ ጋር ሙክት ገጠመች ሲኒር ሎፔዝ አልፈልግሽም በሚላት ጊዜና ወደ እንግሊዝ ሀገር ስትመለስ አስደሳች የነበሩት ሁኔታዎች አይኗን ክርና ታስታውሳቸው ይሆናል እንደ ሙዚቃ የምትቆጥረውን የኦፎይ ዝማሬ ፈጽሞ ልትረሳው አልችልም አንዳንዴ ለንደስ ትጨለም ጭጋጋማ ስትሆንና ክረምት ሲገባ አባቷ ያሳያት የነበረውን በፓምፓስ ሜዳዎች ላይ የሚፈሱና ጥርት ያሉ ወንዞች በአይነ ህሊናዋ እንድታስታውስ ያደርጓት ነበር ሁሉንም ማስታወስ አለብኝ አዎ ማስታወስ አለብኝ አለች ካኑላ ባሳባ ራሷን ከአትክልቱ ቦታ ለመነጠል ባይቻላትም ቀዝቀዝ ወደሚለውና ጸጥታ ወደ ተላበሰው ቤት ተመልሳ ገባች ቁርሷን በልታ እንደጨረሰች በግቢው ውስጥ መንሸራሸር ያዘች ከድንጋይ የተቀረጸው የፏፏቴ ምንጭ የጥንት የስፓኞች ስራ ሲሆን ጥበበኞች ከመሞታቸው በፊት የተሰራ ነበር ይመስለው እንደገመተችው በጀስዊት መነኮሳት የተቀጠሩ ህንዳውያን ቀራጮች የሰሩት ሳይሆን እንዳልቀረ ሲሆን በዝግታ የሚፈሰው ውሃ በሚያሰማው ድምጽ ምክንያት ወደርሷ የሚመጣ ሰው ኮቴን ለመስማት አልቻለችም ነበር ሳታሰቡ በድንገት ዞር ያለችው የራሞን ዴ ሎፔዝን ንግግር ስትሰማ ነበር የፏፏቴ ምንጩን ያደነቅሽ ነው ወይዘሪት ግሬ በጣም የሚያምር ነው ምን የንዶይ ስራ ምን ጊዜም እኮ ስትል ድንገተኛ መልስ ሰጠችውና በቂ ግንዛቤ ያላት ብሎ ይገምት ይሆናል በሚል ወዲያው ነው ስለ ጥበባቸው ምን ጊዜም በየመጻሕፍቱ እንደተገለጸ ነው አለችው እርግጥ ነው ለሞኖ ቤቱን በሙሉ ጎብኝተሽዋል እንዴ ጥቂቱን ተመልክቻለሁ አለች ካኑላ የአትክልት ስፍራውንስ አትክልቱ ከመጠን በላይ ውብ ነው አለች ያለውን ነገር ሁሉ እንድታደንቅ ያስገድዳ በሚመስል ሁኔታ ለገበነ ጻንቀን እያንዳንዱ ሰው ግብዣ ማዘጋጀት የተለመደ ነው የሚቀጥለውን ክፍል ከያዘው አንድ መንግስት ባለስልጣን ከሆነ ጓደኛዬ ጋር ገና ከመምጣቴ በፊት በጋራ ለጓደኞቼ ዳንስ ምሽት አዘጋጅቷል አላትና ንግግሩን ቀጥ ሲያደርግ ካኑላ ይህን ሁሉ ጉዳይ ለርሷ ለመንገር ምን እንዳስጨነቀው ገረማት በካርኒቫል ባል የሚያስገርም ነገር ቢኖር ማንነትን መደበቅ ነው እንግዶችና ጋባዦቹ ጭምር ጭምብል ያጠልቃሉ አብዛኛው ሰው የሚለብሰው ያልተለመደ አይነት ልብስ ነው በመሆኑም በግብዣው ላይ ለመገኘት ጥሬን ተቀበያለሽ የሚል እምነት አለኝ ካኑላ የሲኒዮር ሎፔዝ አነጋገር ፈጽሞ ስላልገባት እያሰበች ከቆየች በኋላ በእንግድነት ነው ስትጠየቀችው አዎ በእንግድነት አለና ራሞን ዴ ሎፔዝ ካረጋገጠላት በኋላ በግብዣው ላይ እንድትገኝ ያዘዝኩሽ ሳይሆን ጥሪ ያቀረብኩልሽ ነው ወይዘሪት ግሬ ካኑላ እሺቷን ለመግለጽ የሚያስቸኩል ፍላጎት አላደረባትም ይልቁንም ምን ሊያስከትል እንደሚችል ማጤኑ ላይ አተኮረች ከዚህ ቀደም የምታውቋቸው ሰዎች ግብዣው ላይ ሊኖሩ ይችላሉ ካጋጠሟት ግን እንግዳ መስላ ከመቅረብ በስተቀር ከማንም ሰው ጋር ምንም ነገር መነጋገር የለባትም በዚህ ላይ ደግሞ ራሞን ዴ ሎፔዝ ጋባሽ እስከሆነ ድረስ ከርሷ ጋር የሚያወራበት በቂ ጊዜ አይኖርም እርሷም የምታውቀው አንድ ሰው የለም የምታደርገው ነገር ቢኖር በየደቂቃው በፍርሃት ተወጡ ከወዲያ ወዲህ ማለት ሊሆን ነው እንዲያውም ከተጋባዡ መካከል አንድ ሰው የሊዮኔል አርሊንግተን ልጅ መሆኗን ሊያውቅ አይችልም ብሎ መገመት ጅልነት ነው በግብዣው ላይ እንድገኝ በመጥራቱ ምስጋኔ እጅግ ከፍ ያለ ነው ሲኒዮር ሆኖም ግብዣውን አልተቀበልኩትም አለች ካኑላ ለምን ሲል ባልጠበቀችው ሁኔታ ጠየቃት ምክንያቱም ወደ ግብዣው ቦታ መሄድ ስለማልፈልግ ነው እንደምታውቂው ይሄ ምንም ምክንያት ልታቀርብበት የማይቻልሽ መሆኑ ግልጽ ነው ወጣት ነሽ ወጣቶች ደግሞ በተለይ በካርኒቫል መደነስ ይፈልጋሉ ሲኒዮር እርሱ የሚያወሩ ስለ አርጀንቲናውያን ሲሆን እኔ ደግሞ እንግሊዛዊት ነኝ ገና ወጣት ነሽ እኮ እንግሊዞችም ቢሆኑ ይደንሳሉ አለና ፈገግ ብሎ እንደምታውቂው ለንደን ያለው በየምሽት ዳንስ ግብዣ ነበረኝ። አዎ አንዳንድ ቀንማ ሁለት ሶስት ቦታ ነበር የሚኖረኝ። እኔም በተመለከተም ነገሮች እጅግ ተመሳሳይ ነው ሲኒዮር። እንግሊዛውያኑ ጋባዦች የሚቀበሉኝ እጃቸውን ዘርግተው ነው። ልክ እኔ አሁን እንደ አርጀንቲናዊ ጋባዥ አንቺን ለማስተናገድ እንደተዘጋጀሁት ማለት ነው። አመሰግናለሁ መልሲን ግን የሰጠሁት መሰለኝ። እንደገና አስቸጋሪ ሰውዬዎች መጣሽ ማለት ነው። ማስቸገር ሳይሆን ተግባራዊ መሆን ነው። እኔ እርሱ ተቀጣሪ ነኝ። እርሱም ሆኖ እኔ እንደማውቀው ነገ ምሽት በዳንስ ግብዣው ላይ የሚገኙት እንግዶች ከአንዲት ተራ ጻፊ ጋር ትከሻ ለተከሻ መጋፋት አይፈልጉም። ከነኚህ ሰዎች አንዱ ቢተዋወቀኝ ሳያስበው በአደባባይ ክብር የተዋረደ ነው የሚመስለው። ራሞን ዴ ሎፔዝ ለጊዜው ምንም ሳይናገር በመቆየቱ ንግግሩ እንዳበሳጨው ካኑላ ተረዳች። የአርጀንቲና ህብረተሰብ ግልጽና ቀጥተኛ ቢሆንም አንዳንድ ቦታ ላይ አስተሳሰባቸው ሲበዛ ጠባብ ነው። የአርጀንቲናውያን እምነት ማህበረሰቡ መዋቀር ያለበት ልክ እንደ እንግሊዛውያን በከብሪታ ላይ ተመስርቶ መሆን አለበት የሚል ነው። ሌላው ደግሞ የየትኛው መደብ አባል ሆነ አርጀንቲናዊ ከምንም ነገር ይጠራ ያልተልከሰከሰና ክብር ያለው ሰው የመሆን ጽኑ እምነት አለው። ታዲያ ይሄ ሁሉ በተለይ አንድ ቤተሰብ እንደምሳሌ ቢወሰድ የቤተሰቡ መሰረት በጠባብነትና በማናህሉኝነት ላይ ለመሆኑ በግልጽ ያሳያል። እናቷ በዚያ ሁሉ ቀናነት ግርዛቤ ቸርነትና ገርነቷ እንኳን የባሏን ጻፊ ግብዣ ላይ ከሴት ጓደኞቿ ጋር ለማስተዋወቅ እንዳልተሳካላት ካኑላ ጠንቅቃ ታውቃለች። ይሄ ማለት አንድ አርጀንቲናዊ ጋባዥ ያለ ሞግዚት ብቻዋን የራሞን ዴ ሎፔዝ ጻፊ ሆና በመርከብ ከሳውዛምፕተን ቦነስ አይረስ የመጣችን እንግሊዛዊት ለመገናኘት የማይቻል እንደሚሆንባት ማለት ነው። ሁሉም ሰው እኮ ፊቱን በጭንብል ይሸፍናል። አንቺም በግብዣው ላይ እንድትገኝ ምኞቴ ነው አላት ራሞን ዴ ሎፔዝ በለሰለሰ አነጋገር። ምን ልፈጥር? ምን ለማየት? ምን ለመስማት? ስትል ጠየቀችው። መልስ ላልሰጣት ንግግሯን ቀጠለች። ደረጃዬን በትክክል የማውቅ ሴት ነኝ ሲኒዮር። የተመደብኩት ጽፈት ቤት ውስጥ ነው። መገኘት ያለብኝም እዚያው ነው። ትንሽ ፈገግ አለና ባንቺ እድሜ ክልል ከሚገኙ እንግሊዛውያን ይልቅ ትንሽ ጀብደኝነት የሚያጠቃሽ እንጂ እንደዚህ አጥባቂ ትሆኛለሽ ብዬ አልገምትም ነበር አላት። ምንም መልስ ባለመስጠቷ የሚወረውራቸው ቃላቶች ለራሱ የሚናገራቸው ይመስሉ ነበር። ሆኖም በአማካዊ እንግሊዝ ልጃገረዶች እንዳንቺ ዕውቀት ወይም የትምህርት ችሎታ የላቸውም ብሎ በእርግጠኝነት መናገር ግን ይቻላል። ሲኒዮር ግብዣ ሊጠሯት የሚፈልጓት አይነት እንግሊዛዊት ልጃገረድ የእርሱ ተቀጣሪ አትሆንም። ጉዳዩ ግልጽ በመሆኑ ነው ከስራዬ ላይ ብቻ መሆን አለብኝ የምለው። ስራሽ ምን እንደሆነ ነው ያልገባኝ አላት። እንግሊዝ ሀገር ካለው ስራ ጋር ግንኙነት ማድረግ እንደሚኖርብኝ ተነግሮኛል። ነገ ጧት ብዛት ያላቸው ቴሌግራሞች እንደሚመጡ አውቃለሁ። አዎ እርሱ በነገው ዕለት በካርኒቫል በዓል ላይ የሚገኙ ከሆነ ቴሌግራሞቹን በተመለከተ እስከ ነገ ወዲያ ጧት ድረስ ችግር አልፈጥሩቦትም ማለት ነው አለች። ለሰዎች መልካም ግምትና ተጨናቂነት አለሽ ወይዘሪት ግሬ አላት። ንግግሩ ሽሙጥ መሆኑ በግልጽ ያስታውቅ ነበር። ለመሆን እየሞከርኩ ነው ሲኒዮር በማለት ከወገቧ ዝቅ ብላ የአክብሮት ሰላምታ ሰጥታው ከዚያው ተታወደች። ፊቷን አዙራ ባትመለከትም አተኩሮ እንደሚመለከታ ታውቃለች። አረማመዷ ክብሯን የጠበቀና ግርማ ሞገስ የተላበሰ እንደሆነ ገምታለች። ወዲያውኑ ግን እንደዚህ ያለ ሐሳብ ለማሰብ መብት የሌላት መሆኑን ቁርጥ አድርጋ ለራሷ ነገረችው። የእርሷ አረማመድ የሚያመጣው ምንድነው? ጻፊ ናት በቃ። ሌላው ቀርቶ በዳንስ ምሽት ላይ እንድትገኝ መጋበዟን ከአክብሮት መቁጠር የለባትም። ጉራውን ሊቸርችርባት እንደሆነ አሰበች። በዳንሱ አዳራሽ እንድትገኝ የጋበዛት በቦነስ አይረስ ምሁራንና ታዋቂ ሰዎች መታጀቡን ዳንሱ እንዴት ባማረ ሁኔታ መዘጋጀቱን እንድታይለትና የአትክልት ስፍራው በጋዝ መብራትና በሻማ ብርሃን መድመቁን አይታ እንድታደንቅለት ነው። ሕፃን እያለች ያስማት ብርሃኖች እያለች ተጠራቸው እንደነበረ ታስታውሳለች። መብራቶቹ ከየዛፎቹና ከየአበቦቹ ላይ ሆነው ሲሽከረከሩና እናትና አባቷ ተያይዘው ሲደንሱ ከፎቅ ላይ ሆና ተመለከታቸው እንደነበረ ትዝ ይላታል። እናቷ ራሷ በተረት ውስጥ የምትታወቅ ያስማት ልዕልት ትመስል ነበር። እናቷ ይዘው እንድትሄድ ያስገደደቻትንና አሁን በሻንጣ ውስጥ ያለውን ነጭ ቀሚስ ለብሳ በነበረበት ወቅት የነበራት ውበትና ድምቀት በአምሯ ተቀርጾ ቀርቷል። ምስኪኗ እናቴ አሁን በምን ሁኔታ ላይ እንደምገኝ እንኳን መገመት አትችልም አለች ካኑላ በአሳቧ። አሁን ካኑላ ነጭ ቀሚስ መልበስ ይለ ባስማት ብርሃኖች መካከል መደነስ ይለ መላው አርጀንቲና በካርኒቫልና በነጻነት በዓል ስታብድ የትም ቦታ ቢሆን መሄድ የለም። ካኑላ ከንቅልፎ የነቃቸው ንጋት ላይ ወደ ሰማይ በሚተኮሱት ርችቶችና ሮኬቶች ድምጽ ነበር። ልብሷን እየለባበሰች እንዳለ ድምጹ እየጨመረ ሄደና በመቀጠልም የከበሮ የትራምፔትና እንዲሁም የቤተክርስቲያናት ደውል በሩቁ መሰማት ጀመሩ። በእያንዳንዱ የሰዓት ጊዜ ውስጥ በአንድ ወቅት ሊዮኔል አርሊንግተን ሙዚቃው የጀግንነትና የቅኔ ውበት የተንጸባረቀበት ሲል የገለጸው የሀገሪቱ ብሔራዊ መዝሙር ይሰማ ነበር። ካኑላ ቀደም ሲል በመታስተውሰው ያለባበስ ፋሽን የቤት ውስጥ አሽከሮች ኮዲያና ወዲ ሯሯጡ ነበር። ከጽፈት ቤቷ ስትደርስ አው ምንም ቴሌግራም ወይም ደብዳቤ አላገኘችም። ትላንት ምሽት ከራሞን ዴ ሎፔዝ ጋር ስትነጋገር የፖስታ ቤት ሰራተኞች በባሉ ምክንያት ስራ የማይሰሩና የፖስታ ዝውውርም የሚገታ መሆኑን ያለመናገሯ ትዝ አላት። በዚህ ምክንያት ስራ ስለማይኖራት ከሲኒዮር ናውንና ከቤቱ አንዳንድ ኃላፊዎች ጋር በፎቅ መስኮት በኩል ለመመልከት መቆሟ አይቀሬ መሆኑ ታወቃት። ወደ ታች በጎዳናው ላይ ግዙፍ የቅዱሳን ስዕልና የተጠለፈ አርማ ያዙ የቤተክርስቲያን ቀሳውስት በስርዓት ሲያልፉና ከስዕሎቹ በስተጀርባ ባዶ እግራቸውን እየተጓዙ የስዕሉን ቅዱስነት እየሰበኩ ኃጢያታቸው ይቅር እንዲባልላቸው የሚጠይቁ ሰዎች የሚታዩ ነበር። ባባጣ ጎባጣው መንገድ ላይ የሚጓዙትን ሌሎች የቅዱሳን ቅርጻ ቅርጾችን በመጠበቅ የሚረዱ ወታደሮችም የነበሩ ሲሆን ከያቅጣጫው የሚሰማ የጥሩምባ ድምጽ አየሩን የሞላው መስሎ ተሰማት። ሰዎች ይደሰታሉ፣ ይስቃሉ፣ ይዘፍናሉ። በየትኛውም አቅጣጫ ሲኬድ የሚታየው ደስታና ሁካታ ብቻ ነበር። ሕፃናት ፓሚቶስ እየወረወሩ ስለነበረ መጥፎ ሽታ ያለው ነገር እንደማይወረወሩ ካኑላ እርግጠኛ ነበረች። በፎቁ መስኮትና በረንዳ ላይ ሆነው የባሉን ስነ ስርዓት የሚከታተሉ ሴቶች በሰልፍ በሚያልፉት ወታደሮችና ከብት አርቢ ገበሬዎች ላይ አበባ ይበትኑ ነበር። አበባውን በጥንቃቄ የሚያነሱት ሰልፈኞች በየባርኔጣቸው በጆሮአቸውና በደረት ቁልፎቻቸው ላይ ሻጥ እያደረጉ በፈገግታ ወደ ላይ ቀና እያሉ ተመልክተው ያልፉ ነበር። በካርኒቫል የአበባ ልውውጥ ማድረግ ማለት በአመቱ መጨረሻ ላይ በጋብቻ አሊያም በለቅሶ የሚደመደም በመቶዎች የሚቆጠሩ ወጣቶች የፍቅር ቋጠሮ የሚጀምሩበት ዕለት መሆኑን ካኑላ በሚገባ ታውቃለች። ክብራቸውን የሚጠብቁ ሴቶች ልባቸውን ለፍቅር ሊሰጧቸው ለፈለጉ ወንዶች አበባ አይበትኑላቸው። ውብና ማራኪ ገጽታቸውን በፈገግታ በማጀብ በአይናቸው ያጣቀሱ ከንፈራቸውን በምላሳቸው እየላሱ ያፈዙባቸዋል። ዛሬ እንደውም ወደ ዳንሱ አዳራሽ ከመሄድ ወደ መንገድ ወጣ ብል ይሻለኛል አለችና ካኑላ እንደዚህ ያለውን ሐሳብ እናቷ ብትሰማ ምን ያህል ልትናደድ እንደምትችል ገመተች። ቀኑ በፍጥነት ያለፈው ብዙ ነገር በመመልከት ሲሆን ከሰዓት በኋላ ላይ አብዛኞቹ ታዋቂ ሰዎች የሚሄዱት ወደ ፈረስሽ ቅድድም ቦታ እንደሚሆን ታውቃለች። ካኔላ የምትጸጸትበት ጉዳይ ቢኖር ባለፈው ጊዜ ከፈረስሽ ቅድድም ቦታ ተገኝታ ለመመልከት ያልቻለችው በጣም ሕፃን በመሆኗ ምክንያት ነበር። አሁን ደግሞ የቡኖስ አይረስ ምርጥ ሰዎች በሚቀመጡበት ልዩ ስፍራ ተገኝታ ለመመልከት የማይቻል ነበር። ካኔላ ለዚህ እንኳን ግድ የላትም። የፈለገችው ነገር ቢኖር ፈረሶቹንና ውድድሩን በመመልከት በውስጧ ደስታ የመፍጠር ጉዳይ ነበር። አባቷ ሁሉ ጊዜ ነግራት የነበረው በፈረስሽ ቅድድም ማሸነፍ ማለት በውርርዱ ያሸነፉትን ሰዎች መንግስተ ሰማያት እንደገቡ መቁጠር ሲሆን በሸነፍ ደግሞ በስሜት የሰከሩ ሰዎች እንባ አውጥተው ሲያለቅሱ ማየት እንደነበረ ነው። በርግጥ ራሞን ዴ ሎፔዝ በመላው አርጀንቲና ምርጥ ተብለው የሚደነቁና የሚታወቁ ፈረሶችን ለውድድር ያቀርባል። ታዋቂ ሰው በመሆኑ ከስራ ችሎታው ይልቅ በግል ተወዳጅነቱ ብቻ ብዙ ሰዎች የእርሱ ፈረሶች ያሸንፋሉ በማለት በርካታ ገንዘብ ለውድድር ያስይዛሉ። ከማንም የበለጠ ገንዘብ ስለሚያጠፋ ማሸነፉ ጥርጥር ስለሌለውና በሚያሸንፍ ጊዜ ዝናውን ከፍ ያደረገለ ስለሚሄድ በህዝብ ዘንድ ይበልጥ መታወቁ አንድ ቀን ካሰበው የፕሬዝዳንትነት ወንበር ላይ ሳያስቀምጠው አይቀርም። አርጀንቲና ነፃነቷን ሜይ 25 ቀን 1810 ካገኘች 84 ዓመታት በኋላ የምታከብረው ይህ በዓል ልዩና እንግዳ ነገር ነበር የሚመስለው። ከዚያን ቀን በኋላ አንድ የስፔን ተጠሪ በቡኖስ አይረስ ዳግም ስልጣኑን አላሳየም ወይም በሪዮ ዴላ ፓላታ ላይ ያለውን የበላይነትም ሆነ የይዞታ ጥያቄ አላነሳም። በዚያች የነጻነት ቀን የስፔን ተጠሪ የነበረው ማርክስ ዴ ሰቦርሞንቴ ዋና ከተማዋን ለቆ ፈረጠጠ። ሊዮኔል አርሊንግተን በመደጋገም ለካኔላ እንደነገራት ወደፊቱ አመራር ውስጥ ቁልፍ ሚና ለመጫወት ፍላጎት የነበራቸውና ለስፔን ታማኝ የሆኑ ሰዎች የነበሩ ቢሆንም በፖለቲካ ድርጅቶችና በተወሰደው የፖለቲካ እርምጃ ምክንያት ስልጣን የህዝብ ሆነ። የስፔን ተጠሪ ቦኖስ አይረስን ለቆ የወጣው ብዙ ጦርነት ሳያደርግ ነበር። ሆኖም ስልጣኑ መልሶ በእጁ ለማድረግ በማቀድ ወታደሮች እንዲሰማሩ ትዕዛዝ ወደ ሞንቴቪዲዮ ቢያስተላልፍም የከተማው ነዋሪ ከተማውን ከብት አርቢ ገበሬው ደግሞ ገጠሩን በራሱ አነሳሽነት ወጥቶ በመጠበቅ ተከላከለ። ብዙ የህይወት መስዋዕትነት የተከፈለ፣ ብዙ ደም የፈሰሰ እንዲሁም ስቃይና መከራ የታየ ቢሆንም በመጨረሻ ግን አርጀንቲና ተመስርታ እንደ ሀገር ለመታወቅ በቃች። እንግዲህ ከዚያን ጊዜ ጀምሮ ነው የራሞን ዴ ሎፔዝ ቤተሰቦች እነሱን የመሳሰሉት ብቅ ብቅ ለማለትና ከስፓኞቹ አላስፈላጊ ሆነውን ባህሪ እየተውና ምርጡን እየያዙ አሁን ያላቸው ማንነት ለማግኘት የበቁት። ራሞን ዴ ሎፔዝ ከሌሎች ሀገር ወንዶች የሚለይበት አንድ ነገር በውስጡ እንዳለው በሐሳቡ የተገነዘበ ሲሆን ከኩራቱ በራስ ከመተማመኑና ከምትጠላበት ደደብነቱ በስተቀር ለራሷም ቢሆን ይሄ ነው ለማለት አልተሻላትም ነበር። ቢሆንም በራሴ ማመንና አላማና ግቡን የማወቅ ጉዳይ መሆኑን ተረድታለች። በአሁኑ ወቅት ሀገሪቱንና ህዝቡን በኢኮኖሚ ረገድ እያደቀቃቸው ያለው ችግር እሱን ያውቃል። ለችግሩም መፍትሄ ያለው አርጀንቲናን መርዳት እንደሚችል ያውቃል። እያንዳንዱ ሰው በሙሉ ልቡ የሚቻለውን ሁሉ ለማድረግ ቢጥር ከዚህ የተሻለ ነገር መስራት እንደሚቻል ስታስብ ጉዳዩን ያለ ማስተዋወስ እንደሚሻል ገመተች። አርጀንቲናንና በውስጡ ያለውን ነገር ሁሉ ላለመጥላት ባይቻላትም በዚያው መጠን ደግሞ ሀገሪቱን እየጠላች ተወዳት ነበር። በቤት ውስጥ ያሉ ሰዎች ለማታው ግብዣ ዝግጅት ሽር ጉድ በማለት ስራ በዝቶባቸው ነበር። ካኔላ ወደ አትክልቱ ስፍራ ስትሄድ የምታት መብራቶቹ በየአትክልቱና በየዛፉ ላይ ተሰቅለዋየች። የአዳራሹ መስኮቶች በሙሉ በመከፈታቸው የክፍሉ አብዛኛው ወገን በአትክልቱ ትይዩ ነበር። አዳራሹ كما مارون بلاي مسكوتوچو بچاينا يار مغارجا كيتوال يميبرقرقو يشاما مياجاوچ بكفلو وست كلا يودتاش تنطلطلوال وللو بسميت ولولو فيتوان اسكياسايا درس لنبره لالفوت ሁለት አመታት የተለየችው ድንገተኛ የመደነስ ስሜት በውስጡ አደረባት በእውነተኛ ዳንስ ላይ ተገኝታ አታውቅም ሆኖም በእድሜ እኩዮቿ ያልሆኑ ልጃገረዶች በሚዘጋጅ ግብዣና ማታ ማታ እናቷ ፒያኖ ስትመታ ከአባቷ ጋር ደንሳለች በደንብ መደነስ አለብሽ ስትደንስ እግሯ የሚወላከፍና በሰው ክንድ ላይ ክብደቷን የምትጭን ሴት አልወድም ብሏት ነበር ፈገግ ብሎ በመቀጠልም እናትሽ እንደ አበባ ይቀለለች ናት ግርማ ያላትና ቀላል ሴት እንደርሷ ላይው በጭራሽ ምክንያቱም ምን ይመስላል ካንተ ጋር በደነስ ለሞድ ብቻ ነው አለች እናቷ እየሳቀች ሁለቱ ባልና ሚስት በተለዋወጡት ንግግር የተሰማቸውን ደስታ ትኩር ብለው በመታየት ሲገልጹ ትኩረቱን ከርሷ ወደ እናቷ ማድረጉን ያስተዋለችው ካኑኤላ እንደመቅናት አለችና አባዬ እንደገና እንደነስ ከኔ ጋር ደንስ እባክህ አለችው አባትና ልጅ እየደነሱ እናቷ በድንጋጤ ተውጣ እስከምትቀር ድረስ ካኑኤላን አየር ላይ ያሽከረከረ ታንጎ ያስተምራ ጀመር በዳንሱ አደራሽ ውስጥ ካኑኤላ እንደዚህ ከደነሰች ተመልካቹ ሁሉ በፍርሃት አፋቸውን ከፍቶ ነው የሚመለከቷት አለች እናቷ በትክክል ታንጎ ሌላ ሰው እንዲያነቃቃ የሚጋብዝ ዳንስ ነው አላባቷ ምንድነው የሚያነቃቃው ስትል ካኑኤላ ጠየቀችው ስታርጊ ነግርሻለሁ አልና መለሰላት ካኑኤላ በአትክልት ስፍራው ውስጥ እየተዟዟረች የራሞንዴ ሎፔዝ አደናነስ እንዴት እንደሚሆን በአይነ ህሊናዋ መሳል ጀመረች የተዋጣለት ዳንኪረኛ እንደሚሆን ግን ቅንጣት ታህል አልተጠራጠረችም አርጀንቲናዊ እንደመሆኑ መጠን እድሉን ከፈረስ ኮርቻ የመጠበቅ ጠንካራ እምነት ያለው ቢሆንም ወደ ዳንሱ አዳራሽ ሲገባም ውስጣዊ ክብሩን እንዲያዘ ነው የሚሆነው አው ራሞንዴ ሎፔዝ በደንብ ይደንሳል አለች ካኑኤላ ወደ ላይ ደረጃውን ይወጣች በሐሳቧ ሲኞራ ሳንቼዝን በክንድ ውስጥ አድርጎ ለመደነስ ይነሳ ይሆን ወይስ እሷ የባለቤቷን በቦታው ላይ መኖር ግንዛቤ ውስጥ በመክተት ጥንቃቄ ታደርግ ይሆን ሲኞራ ሳንቼዝ ፈለገችም አልፈለገችም ከርሱ ጋር ለመደነስ ሊትና ቀን የሚያልሙ ሌሎች ሴቶች እንዳሉ ካኑኤላ በእርግጠኝነት አስበች ካኑኤላ በከንቱ ደከመች እንጂ ዶሎሬስ ከጥቂት ጊዜ በኋላ ስለ ዳንስ ምሽቱ ቅድመ ሁኔታ እንዲህ ስትላጫወተቻት የዛሬው ዳንስ ምሽት እጅግ ታላቅ ነው ሲኞሪታ ሲኞር ሎፔዝ እንድንመለከት ባለመፍቀዳቸው እንዲያውም ለኛ ትልቅ ረፍት ነው አለቻት ካኑኤላ ከዶሎሬስ ንግግር የተረዳችው ራሞንዴ ሎፔዝ ተጋባዥ እንግዶችና ራሱን ጭምር ሲደንስ ማንም ሰው አፍጥጦ እንዲመለከተው ያለ መፈለጉ ነበር ዶሎሬስ ኩራት በተሞላበት አነጋገር ቀጥላ አደረገችና ቦነስ አይረስ ውስጥ አሉ የሚባሉ ቆነጃጅት ሁሉ በዳንስ ምሽቱ ላይ በሲኞር ሎፔዝ ግብዣ ላይ ይገኛሉ አለች ሌሎችም የዳንስ ግብዣዎችም እኮ በየቦታው ይደረጋሉ አለች ካኑኤላም በመቶዎች የሚቆጠሩ ይደረጋሉ አዎ ሲኞሪታ ግን በሀገር ውስጥ ያለው ወንድ አንድ ሲኞር ሎፔዝ ብቻ ይመስል ሁሉም ልጃገረድ ማግባት የምትፈልገው እሱም ብቻ ነው ሌሎች ደግሞ እንዴት ልግለጽልሽ የሱ ወዳጅ ውሽማ ለመሆን ነው የሚፈልጉት የምትናገረው በስፓኒሽ ቋንቋ ነበር ቃላቶቿ ሊተረጎሙ የሚችሉ አይነት ባይሆኑም በጣም ግልጽ ነበሩ ካኑኤላ ከራሷ ጋር የምታወራ በሚመስል ሁኔታ ድምጿን ዝቅ አድርጋ ሴቶች ማራኪ ሆኖ አገኙት ማለት ነው ስትል ጠይቀቻት ማንንም አይረካለ ሁሉም የሚሉት ሰውዬው ቦነስ አይረሱስ ካሉት ወንዶች ሁሉ የበለጠ ማራኪ ሳቂታ ከፍተኛ የፍቅር ስሜትና ተፈቃሪነት ያለው ሰው እንደሆነ አድርገው ነው የፍቅር ስሜት አለችና ካኑኤላ ጠይቀቻት አዎ ሲኞሪታ ይህ እኮ ክብር ነው አንድ ወንድ ሆኖ መገኘት ያለበትም ይሄ ነው ሲኞር ሎፔዝ ደግሞ የሚታወቀው ከብዙ ሴቶች ጋር ፍቅር በመስራቱ ነው። ዶሎሬስ አለች ካሪላ በተለሳለሰ ድምጽ። ክፍሌን በጊዜ ለቅቄ እንደወጣ ጊዜ ስለሚቆጠብልኝ ራቴን ከፎቅ ላይ ብታመጭልኝ ምን ገዶይ ሲኞሪታ ከዳንስ አንዳራሹ ያለሚሄድሽ ግን እንዴት ያለሽ እድልኛ ነሽ አለች። ራት ላይ የምትለብሰውን ቀሚስ ዶሎሬስ አምጥታ ስታስቀምጥላት ካሪላ መነጽሯን አውጥታ ኮምበር ላይ ተቀምጣ ነበር። እኔ እኮ ጻፊ ነኝ ዶሎሬስ አለቻት። አውቃለሁ ሲኞሪታ ቢሆንም ቆንጆ ነሽ በጣም ቆንጆ እንዲያውም በዳንስ አዳራሹ ተገኝተው ሲኞር ሎፔዝ ይስመን ይሆናል በሚል ምኞት ከንፈራቸውን በምላሳቸው ወርሰው አይናቸውን ከሚያቆለጨልጹ ሴቶች ሁሉ የበለጠሽ ቆንጆ ነሽ እንደዛም ያደርጋሉ ማለት ነው በፍጹም እኮ ተገቢ አይደለም ይሄ ስትል ካሪላ ቅሪቷን ገለጸችላት። አይ ሲኞሪታ ምን እንደሚሰራ ስለማታውቂ ነው እኛ ገረዶች እንደመሆናችን ብዙ ነገሮችን እናያለን ባለትዳር ሴቶች ይመጡና ይቅርታ ጠይቀው ለባላቸው የልደት በዓል መግዛት ያለባቸው ምን አይነት ፈረስ መሆን እንዳለበት ያማክሩታል ስትል ካሪላ ሳቀች። ቀጥላ አድርጋም ሌሎች ሴቶች ደግሞ በዳንስ ምሽት ወቅት ወደ ጨለማ ውስጥ ይዘው ሄደው ትኩረቱን ወደ እነሱ እንዲያደርግ ሲፈልጉ ራሳቸውን እንደሳቱ አይነት ይጫማቸው ክር እንደተፈታ ወይም ደግሞ መቀመጥ እንደፈለጉ አይነቱን ይቀርባሉ። ታዲያኛ እነኝን ሁሉ ምክንያቶች ስለምናውቅ እንስቅባቸዋለን። ታዲያ ሲኞር ሎፔዝ ለዚህ ሁሉ ለታ ይቀበላል ማለት ነው አለችና ካሪላ ጠየቀቻት። ማን እንደሆነ ከፊቱ የቀረበለትን ሙክክ ብሎ የበሰለ ኮክም ቢሚል ካሪላ ሳቋ ቢመጣም የዶሎሬስ ንግግር እውነትነት እንዳለው ተረድታለች። እንደ ሲኞራ ሳንቼዝ ያለች ሴት ክራሞን ዲ ሎፔዝ ጋር አብራሃሞን ብቻ ሳይሆን መሳሳም ትፈልጋለች። ቆንጆ ጎበዝና እጅክሲ በዛብታም ነው አጠገቡ ቆሞ ከሚታይ ማንኛውም ወንድ ጋር ሲነጻጸር ጎልቶ እንዲታይ የሚያደርገው የራሱ ማንነት ያለው ሲሆን በዚህ ላይ ደግሞ ወንድ ላጤ ነው። ሲኞር ሎፔዝ ትዳር የሌለው ለምንድን ነው አለችና ዶሎሬስን ጠየቀቻት። ከገረዶች ጋር ማማት ተገቢ እንዳልሆነ ወዲያውኑ ብትረዳም አብሯት የሚያወራ ሌላ ሰው ባለመኖሩ በይበልጥ ደግሞ ስለ ሲኞር ሎፔዝ የማወቅ ፍላጎት አስገደዳት። ምናልባት ሲኞር ሎፔዝ የሚያፈቅራት ሴት አላገኘ ይሆናል። ሁሉም ወንዶች አንድ አይነቶች ናቸው የሚፈልጓት ሴት ራሳቸው ሊሆኑ የማይችሉትን ፍጹም እና የተለየ ሴት ሆና እንድትገኝ ይሻሉ አለቻት ዶሎሬስ። ካሪላ እንደገና ሳቀችና የማይናቅ እውነት አለሽ ዶሎሬስ እንደዚህ ያሉ ነገሮችን እንድታስብ ያስተማርሽ ማን ነው? እጮኛዬ እንደሚናገረው ከሆነ ብዙ እንደማስብና ሂሰኛ እንደሆንኩ ነው። አባቴ ግን ዘወትር ያበረታታኛል። አባትሽ ምን ይሰራል? ትንሽ ፋርማሲ ያለችው በጣም ቀልደኛ ስለሆነና ደንበኞቹን ስለሚያስቃቸው በብዛት እየመጡ የሚገዙት ከሱ ነው። እንዲያውም አንዳንዴ ከሚሸጠው ይልቅ ቆሞ የሚያወራውና የሚቀልደው ይበዛል አለች ዶሎሬስ። ከአባትሽ ሱቅ ይልቅ እዚህ ቤት ውስጥ መስራት ይሻለኛል ብለሽ ነው? ገንዘብ ማግኘት አለብኝ ሲኞሪታ አሁን በቅርቡ ጋብቻ ስለምፈጽም ገንዘብ ማጠራቀም ይኖርብኛል። ገባኝ ዛሬ ምሽት ከጮኛሽ ጋር ትጫውቻለሽ የሚል ግምት ነበረኝ። እንዲያውም ለባሉ ብቻ ሆኖ የሚያገለግል ቀሚስ ማሰፋትሽን ሁሉ ነግረሽኛል። ዶሎሬስ ትንሽ እንደመተከዛለችና እቅድ የወጣው ቀደም ሲል ነበር ሆኖም የጮኛ ሰሪ ካርኒቫል ቀርቶ ምሽቱን በሬስቶራንት ውስጥ እንዲሰራ እጅግ ብዙ ገንዘብ ከፍሎ አስቀረው። ቀደም እንደነገርኩሽ ሲኞሪታ ሁላችንም ገንዘብ ማጠራቀም አለብን። ኦ እንዴት የሚያሳዝን ነገር ነው ባክሽ በጣም የሚያሳዝን እንጂ በዚህ ላይ ደግሞ የምንጋባው በጣም በቅርብ ጊዜ ያለመሆኑ ሲታሰብ በካርኒቫል ወቅት አብሮ ከመደነስ የበለጠ የከፋ ነው በማለት መለሰችላት። ነገር በቶሎ የሚገባሽ ነሽ ዶሎሬስ ብላ ፈገግ አለች። እኔስ ቀሚሴን አለመልበሴን የሚያሳዝነኝ ብቻ የሚመጣው አመትም ቢሆን ለብሰዋለሁ አለችና እንደመተከዛለች። ተስፋ አድርጋለሁ። ዶሎሬስ በድንገት ወደ ካሪላ ጠጋለችና አንድ ሐሳብ አለ ሲኞሪታ የኔን ቀሚስ ለብሰሽ ለምንድን ነው ወደ ዳንሱ አዳራሽ ማትሄጂው ስትላት ካሪላ ባድናቆት አይን አተኩራ ተመለከተቻት። ጭምብል አገኝልሻለሁ አለችና ዶሎሬስ ንግግሯ በመቀጠል ካዳራሹ መግቢያ ላይ ለሚመጡ እንግዶች የተዘጋጀ ብዛት ያለው ጭምብል አለ ማንንም ሰው ጭምብል ሳይደርግ ወደ አዳራሹ ወይም ወደ አትክልት ቦታው አይሄድም ስለዚህ ሲኒዮሪታ የኔን ቀሚስ አድርገሽ ጸጉርሽን ከሸፈንሽ ማንንም ሰው ያውቅሽም